ማንነቴን አክብሬ ነው የመጣሁት። አማራን እናንተ ግን እራስ ራስ ትቀውራላችሁ። ገብቷችሁ ነው? እራስ ራስ አላል የሰው ልጅ እንዳይወጣ የአማራ ተወላጅ የሆነ ወጥቶ እንዳይናገር አማራ የሚባል ሞደም እንዳለበት እንደዚህ ነው የምታስቡት እናንተ አይደለ እንዴ? እንዲህ ነው የምታስቡት። ይሄን ያህል ጠባቦች ናቸው። እኛ ደግሞ እንኳን ጥይታችን ድምጻችን ይገላል። ታውቁታላችሁ አይደለ? ድምጻችን ራሱ ይገላል። ማንንም አልፈራም፣ ስለ እውነት ማለት ነው። ስለ እውነት ከዚህ በኋላ ማለት ነው እናንተ እኔን የከተታችሁኝ እልህ በቃ እማትወጡት እልህ ውስጥ የከተታችሁኝ። ስለዚህ አዎ፣ ምን ችግር አለ? ይነገራል። ምንም የሚያስፈራ ነገር የለም። ስለዚህ እኔ ማንነቴን ማንም ሊቀማኝ አይችልም፣ ማንም ሰውም ሊያዝብኝ አይችልም። ማንነቴን የምፈልገው እኔ አማራነቴን እፈልጋለሁ፣ ከዛም ደግሞ ኢትዮጵያዊነቴ ማለት ነው። ቅድሚያ ግን የምሰጠው ለኢትዮጵያዊነት ነው። ሲቀጥል ደግሞ አማራነቴን። ዘረኛ አይደለሁም። ዘረኛ እናንተ ናችሁ። የአማራ ብሔረሰብ ከማንም ሰው ጋር ተጋብቶ መኖር የሚችል ምርጥ የሆነ ዘር ነው ያለኝ። ዘረኝነትም እኛ አንወድም፣ ዘረኝነትንም እኛ አናንጸባርቅም። ንቁ አደረጋችሁኝ። ስለ እውነት እላቸዋለሁ። ንቁ ማለት ነው። በጣም ነው ንቁ ያደረጋችሁኝ። ስለዚህ ከዚህ በኋላ ማለት ነው መላቀቅ የለም መላቀቅ ኖ እናንተ የአማራ ተወላጆች ወጥተው ሲናገሩ እንኳንስ ቀርቶ እናንተ ወያኔ ገዳዮቹ ማለት ነው የእኛ ሰው ራሱ ይኮረኩመሃል። ለምንድን ነው እኛ በቃ ወደ ኋላ እንድንሸማቀቅ? ክፍለ ሀገር ጎንደር፣ የጀግና ሀገር ጎንደር አትጥሩት። በእኔ አፍ ራሱ ለመጠራት ይከብዳል። ገብቷችሁ ነው የጀግና ሀገር እንደሆን ታውቁታላችሁ። የሚጥልህም ወያኔን የሚጥለውም የጎንደር ህዝብ እንደሆን ልታውቁት ይገባል። ማለት የኦሮሞ ህዝቦችም አሉ ግን የራሴን ብሔር ወክዬ የማንም ብሔር ወክዬ አልናገርም። የራሴን ብሔር ወክዬ ነው የምናገር፣ የራሴ ማለት ነው። የራሴነትን፣ አማራነቴን፣ ማንነቴን፣ ክብሬን ማለት ነው። ማንነቴ አረንጓዴ ቢጫ ቀይ ነው። ባንዲራዬ ኮከብ ምናምን ምናምን ሰይጣን ያልተቀላቀለበት ማለት ነው። ሰይጣን የሌለበት አረንጓዴ ቢጫ ቀይ ምንም የሌለበት ንጹህ ባንዲራ በዚህ ማለት ነው አምናለሁ። በዚህ በደንብ አምናለሁ። ማንንም የማንም ወሬ ስለተወራልኝ ማንም ስለተናገረኝ ደውላችሁ ስለተቆጣችሁኝ አልፈራም። ማለቴ እኔ ሳከብር እንጂ ሲመጣብኝማ መጥፎ ነገር ነው የምትሰዱኝ። ብዙ ነገር ላወጣ እችላለሁ። ስለዚህ በስድብ አትምጡ፣ በመማማር ሂዱ። ያስተምሯችሁ የሚያውቁ ሰዎች ማለት ነው። ከእኔ ጋር ብትመጡ ስድብ ነው የምታገኙት። ገብቷችሁ ነው? እንደናንተ እንኳን እሆናለሁ ስለ እውነት ማለት ነው። እንደናንተ እንኳን የሚያስብ ጭንቅላት አለ ስለ እውነት ከተባለ እንደናንተ አስባለሁ። እውነቴን ነው የምነግራችሁ። እንደናንተ ጭቃዎቹ አስባለሁ። ለምትሳደቡት ማለት ነው፣ ለተሳዳቢዎቹ። ለእኔ ወገኖች አይደለም፣ ወገኖቼ ለእናንተ አይደለም። እናንተ ወገኖች ናችሁ፣ እሞትላቸዋለሁ። እውነት ማለት ነው ኩራቴ ነው፣ ማንነቴ ማለት ነው። ማንነቴ ማንም አይቀማኝም። ማንነቴ በግድ ማንም የማንም ብሔር ዜጋ ሊሆን አልችልም። ብዙ ሰዎች አላችሁ፣ ትግርኛ ብቻ አውሪ ያላችሁኝ ሰዎችም አላችሁ፣ በትግርኛ ሙዚቃ ጋብዥም ያላችሁ ነገር የለም። አላምንም፣ በዚህ አላምንም። ማለቴ እኔ የምኮረው በማንነቴ ነው፣ በአማራነቴ ወክዬ የምናገረው አማራነቴ ማለት ነው። የአማራን ሙሉ ህዝብ ወክላለሁ ማለት አይደለም፣ ግን እኔ ማነኝ? ተራ ሰው ነኝ፣ ግን ንጹህ አማራ ማለት ነው። ንጹህ አማራ የምትደውል እንዳትደውሉ እሺ፣ ጓደኞቼ መልእክት ላስተላልፍ ነው የመጣሁት። በዛ ላይ ሲቀጥል ደግሞ ማለት ነው ያው ወያኔ መውደቂያው የደረሰ የወደቀ ያው የጠነባ ስለሆነ ያው መውደቂያው ስለደረሰ ነው እንደዚህ አሁን ብዙ ነገሮች ያደርጋል። ብዙ ነገሮች በተለይ በአማራ ብሔረሰብ ላይ የሚያደርገው ነገር ይሄ ምንም ሳይታለም የተፈታ ነው። የታወቀ ነው እኮ አይደለ እንዴ? የታወቀ ነው። አማራ ላይ ዛሬ ነው እንደ ጦርነት ማወጅ የጀመረው ወያኔ ዛሬ አይደለም ማወጅ የጀመረው፣ ቆይቷል ማወጅ ከጀመረ። እኛ ግን ለዚህ ይሄ ማንነት የማናችሁ ማንነት ነው የታውቁታላችሁ። የማንም የአማራ ማንነት ብቻ አይደለም፣ እኛ ኢትዮጵያዊነትን ስለምንወድ ነው። ኢትዮጵያዊነትን ስለምንወድ እንጂ ይሄ ማንነት ይሄ አረንጓዴ ቢጫ ማንነት የሁላችሁም ነው። ታውቁታላችሁ አይደለም? ስለ ባንዲራ ራሱ እኔ ለመናገር ራሱ ይከብደኛል። ስለዚህ ባንዲራ ማለት ነው ለምን በእኔ አፍ ራሱ አይጠራም? ስለ እውነት ማለት ነው። ግን ደፋር እንደሆነ አደረጋችሁኝ፣ ምላሳም እንደሆነ ያደረጋችሁኝ። እናንተ የፈለጋችሁት እኔ አላለለ ተኮርኩሜ በስድባችሁና በዛቻችሁ ተኮርኩሜ በፖስታችሁ በተለያዩ ነገሮች ተኮርኩሜ በቃ እፍ። እናንተም እኮ ያላችሁት እሱን ነበር የፈለጋችሁት አይደለ እንዴ? የለም በአማራ ዘንድ እንደዚህ ማስመሰል አናቅም እኛ። ለሰው ልጅ አንዴ ከተናገረን መርዞች ነን፣ ማስመሰል አንችልበትም። በቃ
አናት መስልም ደምን በደም ለምን መልስ ገብቷችሁ ነው? ቃልን በቃል ማለት ነው። ቃልን በቃል ደምን በደም ማስመሰል ግን በአማራ ዘንድ የለም። ለማንም አላስመስልም። ለመወደድ ብዬ ለማንም አስመስዬ የራሴነቴን ክብሬን ትቼ ማንነቴን ትቼ የሰው ማንነት ላንጸባርቅ አልመጣሁም። እኔ የሰው ማንነት ማለት ነው የራሴ ማንነት፣ የራሴ የቻለ ማንነት አለኝ። እራሱን የቻለ የአማራ ለዛውም የኩሩ ማለት ነው የኩሩ ብሔረሰብ ልጅ ነኝ። በነገራችን ላይ ማለት ነው እኔ ግርም የሚለኝ የኛ ቤተሰቦች የኛ አማራዎች ማለት ነው የአማራ ተወላጆች፣ እኔ ማንነቴን ወክዬ የምናገረው አማራ ስለማንም ብሔር አይመለከተኝም። ገብቷችሁ ነው ማንነቴን የምናገረው ኢትዮጵያዊነቴንና አማራነቴን ነው። ስለሌላ ሰው ብሔር ተናገሪ ብትሉኝ ብዙ ልጆች የጻፋችሁ ልጆች አላችሁ፣ እንደዚህ ለምን አትይም ያላችሁ ማለት ነው። እኔ ወክዬ መናገር የምችለው በእኔ አቅም ማለት ነው የአንድን ብሔረሰብ ብቻ የራሴን ብሔር ነው እንጂ ስለሌላ ሰው ታሪክ፣ ባህል፣ ቋንቋ የማውቀው ነገር የለኝም። ገብቷችሁ ነው የራሴን ግን ማንነቴን ወክዬ ግን እናገራለሁ። እውቀት አይደለም የሚጠይቀው። ገብቷችሁ ነው መጥፎን ነገር ለማውገዝ ጭንቅላት አይጠይቅም። ኢትዮጵያዊ መሆን ብቻ ራሱ በቂ ነው ካወቃችሁት። ድንጋይ ስለሆናችሁ ነው እንጂ ኢትዮጵያዊ መሆን በቂ ነው። ከዚህ ውጭ ምንም ምን ልበላችሁ? አይደለም እንዴ እናንተ ራሱ ይህንን በደንብ አስቡት። ዝም ብላችሁ በነገርና በጥይትና በመግደል ሳይሆን ማሰብ ያለባችሁ እንደተማሩትን ጠይቁ፣ ወይም ደግሞ ተመራመሩ፣ ለመማር ሞክሩ። ገብቷችሁ ነው ተማሩ፣ ከሌሎቹ ማለት ነው ከአዋቂዎቹ ከሚያውቁት ከተማሩት ከምሁራኖቹ ከነሱ ከኔ ጋር ብትመጡ ምንም ብዙም ላላስ እንደናንተ እኔ እንደናንተ እንኳን እሆናለሁ አይደለ እንደናንተ እሆናለሁ፣ እንደ ሌሎች ግን አልሆንም። ማለቴ እነሱ የተማሩት ናቸው፣ እነሱ ያስተምሯችኋል፣ ፊደል ያስቆጥሯችሁ፣ ፊደል ያስቆጥሯችሁ። ሌላ ነገር ማለት ነው ማንንም ወክዬ አልናገርም። የሌላ ነገር ምናምን እንድናገር የምትገፋፉ ልጆች አላችሁ በሚዲያ በትክክለኛ ማለት ነው አቋሜ ማን የምናገረው ማንነቴ ነው እንጂ የሰው ማንነት መናገር አልፈልግም። አለቀ። ማንነቴ ትክክለኛ አማራ ነኝ፣ ትክክለኛ ኢትዮጵያዊት ነኝ። ገብቷችሁ ነው ኢትዮጵያዊነትን እወዳለሁ፣ ኢትዮጵያዊነትን አከብራለሁ። ሲጀምር በዚህ በመቀጠል ደግሞ ስኳር ፔጅ የሚባል ማለት ነው። ስኳር ፔጅ ማለት ስሟ ሳራ ትባላለች። ጓደኛዋ ስሟ መጥራት አያስፈልግም። እሷ የካሳንኪስ ሸርሙጣ ነች። ገብቷችሁ ነው ካሳንኪስ ላይ የምትኖር የካሳንኪስ ማለት የካሳንኪስ ልጆች ይቅርታ፣ የዛ አካባቢ ኪቺና የሚባል ሰፈር የምትሰራ የነበረች ሸሌ ናት። እዛ ፔጅ ላይ ያለችው ማለት ነው። ስለዚህ የኛ ብሔር ተወላጆች የኛ ህብረተሰቦች ከዛ ፔጅ ላይ የምትከታተሉ በሙሉ እሷ የምትሰራውን ስራ ታውቃላችሁ። ለእኛ ያላት አመለካከት አጼዎች ነው። በጣም ነው የምትሰድበን። በተለይ ጎንደሬዎችና ጎጃሞችን በጣም ነው የምጠላን። እዛ ላይ ገብታችሁ ኮመንትና የምትሰጡ ልጆች በጣም አዝናለሁ። ለምን እንደሆነ ታውቃላችሁ? ልጅቷ ማትረባ የወደቀች ሸሌ ናት። ስለዚህ እሷ ጋር ምንም ትምህርት ላታገኙ ዘር ከዘር ከመሰዳደብ ውጪ ለግዳውም ማለት ነው። እኔ የምነግራችሁ ነገር ከዛ ፔጅ ወጣችሁ ሌላ ትልልቅ ፔጆች አሉ፣ ለኛ የኛ ህብረተሰብ ሊያነሳሱ የሚችሉ ማለት ነው። እዛ ላይ ተናገሩ፣ እዛ ላይ በቃ ሀሳባችሁን ግለጹ። ዝም አትበሉ፣ የአማራ ልጆች ማለት ነው። ዝም አትበሉ፣ ተነሱ። እናንተም እኛም የበለጠ ምላስ አለንን ስንነሳ፣ የበለጠ ማለት ነው፣ በጣም የበለጠ ምላስ አለንን። እኛ ዝም ስንል እንጂ ስንነሳ ትልቅ ምላስ አለንን። ሁልህን እያንዳንድህን እታዘባለሁ ማለት ነው። እዚህ ካለሁበት ራሱ በጣም ብዙ አይነት የተለያዩ ሀሳቦች ይመጡልኛል። ገብቷችሁ ነው። ግን የማንንም ሰው ሀሳብ አላንጸባርቅም። ማንጸባርቀው ባህሌን ነው። የማንንም ሰው የነገረኝን ህጀን ተላላኪያቸው አይደለም። የእናንተ ተላላኪ የእናንተ እንዲህ በምትሉኝ ግን የእናንተን ሀሳብ አይደለም እኔ አምጥቼ እዚህ ጋር ማንጸባርቀው የራሴን ነው። ገብቷችሁ ነው። ልታውቁት የሚገባ ማለት ነው። እና እዛ ፔጅ ላይ ያላችሁ ልጆች የኛ የአማራ ወንድሜቶች፣ የራስ ዘሮች፣ የኔ ዘሮች ልበላችሁ፣ የራሴ ዘሮች፣ በማንነታችሁ ልትኮሩ ይገባል። ሲጀመር የኛ ዘር ተፈልጎ እንደማይገኝ ታውቁታላችሁ። ኩሩ ዘሮች ነንን። ስለዚህ ኢትዮጵያዊነትን እንወዳለን፣ ኢትዮጵያን እንወዳለን፣ በጣም እናከብራለን። ከዛ ውጭ ግን የራሳችን የሆነ የራሳችን ወግና ባህል ቋንቋ አለንን። አለቀ። እዛ ላይ አትጻፉ ገብታችሁ። ልጅቷ በጣም ባለጌ ልጅ ነች። እዛ ላይ የምትጽፈው ልጅ በጣም በጣም ባለጌ። ሲጀመር እሷ ወያኔ ነች። የወያኔ ያስቀመጠው እንትን ነው። ሳራ ነው የምትባል ልጅቷ። በስነ ስርዓት ጓደኛዋን የነገረችኝ። ስለዚህ እዛ ላይ ያለችው የሆነች መንገድ ላይ ተራ ስለሆነች እዛ ፔጅ ያላችሁ ወጣችሁ ትምህርት ሊሰጡነን የሚችሉትን ፔጆች ላይክ ብታረጉ እመርጣለሁ። ይሄ ማለት ነው የኔ ሀሳብ ነው። እንግዲህ እናንተ ታውቃላችሁ። ግን ያኔ ፔጅ ለእናንተ አይጠቅምም። አማራ የአማራ ተወላጅ እዛ ላይ ሊቀመጥበት አይችልም። እዛ ፔጅ ላይ መሆን የለበትም። ስድብ ነው የምትማሩት እናንተ ከዛ ብትሆኑ ማለት ነው። ማንነታችሁን ነው የሚነኳችሁ። ግን በስድብ ታውቃላችሁ እኔ ምን እንዳደረጉኝ። ብዙ ነገር አድርገውኛል። አልቀየርም። ማንነቴ እኔነትንም አልቀይርም። ማንነቴንም አልቀይርም። ኢትዮጵያዊ ነኝ። ምን ትሆኑ እስኪ አለቀ። ለዛውም የአማራ የጎንደር ልጅ ማለት ነው።
የጓጃም ልጅ ምን ተሆኑ ተቃጠሉ በዱ አይበዱ እኔ አላብድም ልንገራችሁ ስለ እውነት ማለት ነው እኔ አላብድም ለምን እንደማላብድ ታውቃላችሁ የሚያኮራ ዘር ስላለኝ ዘረኛው እንዴ ጎንደር ተወልዶ ጎጃም ተወልዶ ማን የማይኮራለ በማንነት እኔ ምንድን ነው የማልኮራ መስዋዕት እንዴ እኔ መስዋዕትኝ ስላለፍ ተራ ነኝ ለዛው ማይገርማችሁ ስሙ ብቻ ይበቃል ዝናው ብቻ ማለት ነው ድምፁ ብቻ ያስደነግጣል ካወቃችሁት ማለት ነው ግን እናንተ አታውቁም አይገባችሁማ አይገባችሁ ይግባችሁ እስኪ እኛን ትተዋርጋችሁ ወይስ ወደ ሌላዎቹ ሂዱ ያን ተነስተህ አማራ ትላለህ ያን ተነስተህ አማራ ለምትል አማራ ምን ያርግላችሁ አማራ እስኪ ምን ይሁን ተናገሩ እስኪ አማራ ምን ይሁን ምን ይሁን እኔ ወጥቼ በተናገርኳትም ብዙ ነገር ሆናቸዋል እንዴ አማራ ምን ያርጋችሁ እኛ እኮ ኢትዮጵያዊነት እንደምንወደው ከዛ ውጭ እኮ በሌላ ነገር ከመጣችሁ እኮ ታውቁናላችሁ አይደል እንዴ ወያኔ ደግሞ ያው መውረጃው ሰዓት ድረስ ለደረሰ ነው ይሄን ያለው ነገር በዚህም እኛ የሚኮረኩምም በተለይ ለአማራ ብሔረሰብ ወያኔ ጠላት ነው ወያኔ ለአማራ ብሔረሰብ ገዳይ ነው ወያኔ ለአማራ ብሔረሰብ አንድ ላይ ራሱ አድርጎ ቢያጠፋን ደስ ይለዋል ገብቷችሁ ነው አንድ ላይ አድርጎ ቢደመስሰን ራሱ በጣም ነው ደስ የሚለው ለምን ታውቃላችሁ ጀግናዎች ነንና እኛ እንደምንጥለው ያውቃል እኛ እንደምናሸንፈው ስለሚያውቅ እኮ ነው ይሄ እኮ የሱ ስታይል ነው ይሄ ደግሞ የሱ ስታይል ነው ስለዚህ ሊገርማችሁ አይገባም ያማራ ተወላጆች በማንነታችሁ ልትኮሩ ይገባል በማንነታችሁ ማለት ነው ዛሬ እንደዚህ ምጮ ፈልጌ አይደለም ገብቷችሁ ነው ግን በማንነቴ ስለምኮራ ነው ወጥቼ ምጮ ከዚህ ጋር በማንነቴ ኩራቴ ስለሆነ ማንነቴን እንዲሸፍኑ የሚፈልጉ ብዙ ሰዎች አሉ ብዙ ማለት ነው በብዙ የሚቆጠሩ አይዞሽ ሚሉኝም ከጎንም ብዙዎች ናቸው ስለዚህ ውድ ያማራ ብሔረሰብ ተወላጆች ትልልቅ ፔጆችን ላይክ በማድረግ በዛ ላይ ደግሞ እኛ እንድንሆን ይገባል ውጡ ተናገሩ እኛ ራሱ እዚህ ላይ ምናወራው ራሱ ተጽኖ አለው ስለ እውነት ማለት ነው እኛ ዝም ስለምንለው ማንኛውም ሰው እየተነሳፉነን ምላሱን አማራ ላይ የሚከፍተው ማንም ሰው ማለት ነው ምላስ ሲከፈት የኛ ረጅም ነው እነሱ ካወቁት ምላሳችን መርዝ ነው ይረጫል ስለዚህ እኔ ማለት ማስተላለፍ የምፈልገው ለአማራ ተወላጆች በቃ መውጣት አለባችሁ አትፍሩ እውነት ላቻለሁ ማንም መፍራት የለበትም እኔ ትናንት ያለቀስኩት ፈርቼ እንዳይመስላችሁ ወንድሞቼ ማለት ነው ወንድሞቼን ሞታቸውን ሳስብ ነው እንጂ እግዚአብሔርን እንደዛ ነው አይደለ እንደዚህ ያኔ ነው ባይመጣው ስለዚህ እኔ ፈርቼ አይደለም እና ለኔ እንዳትጨነቁ ምንም አልሆነ ስለሆነት አሉ እኔ ባይኖረኝም ማለት ነው ችግር የለውም እኔ ራሴ ታውት እኔ ራሴ በቃለሁ ስለዚህ ያማራ ተወላጆች ትልልቅ ፔጆችን ላይክ በማድረግ እናንተ እየገባችሁ እየወጣችሁ ተናገሩ የኛ ምላስ ራስ መርዝ ይረጫል ስለዚህ ምላሳችን ብቻ ራሱ በቂ ነው ገብታችሁ ነው ወጥተን መናገራችን ራሱ ለኛ ኃይል ነው ስብስብ ይኖረናል እኛም ተናጋሪ መሆን አለብን ለምንድነው ዝም የምትሉ ያማራ ልጆች ያማራ ጀግናዎች እንደኛ እኮ ጀግኖች እኮ ነን ታሪክ ያለንን ሰዎች ጀግናዎች እኮ ነን ለምንድነው ዝም የምትሉ ዝም አትበሉ ውጡ ተናገሩ ሐሳባችሁን ግለጹ ገብታችሁ ነው ዝም አትበሉ ለምንድነው የምትደባበቁ ታትደባበቁ አቃለሁ ብዙ ነገር እንዳለ ማለት ነው በተለይ አረብ ሀገር የምትኖሩት ወንድሞቼ እንደማትችሉ አቃለሁ ለምን ከባድ ነው ግን አውሮፓ ላይ የምትኖሩ የትም ዓለም የምትኖሩ ኢትዮጵያ ተናገሩ የኛ ብሔረሰብ ተወላጆች ውጡ ለማንነታችሁ ተከራከሩ ከኔ የበለጣችሁ ብዙ ልጆች አላችሁ ብዙ ማለት ነው ብዙ ግን ወጣችሁ እናንተ ስትናገሩ ደስ ነው የሚለን ታውቃላችሁ የሰውን ማንነት የሚናገሩትን አይደለም ላይክ ያደረግነን እነሱ የኔ ቆንጆ የኔ ማር ማለት ያለብን የራሳችን ሊኖረን ይገባል የራሳችን ስብስብ ሊኖረን ይገባል አንድነታችን ምንገልጽበት መድረክ ለራሳችን ሊኖረን ይገባል ይሄን ደግሞ እኛ ጠንካሮች ነን ገብታችሁ ነው ማድረግ እንችላለን ስለዚህ እኔ ስለ ፖለቲካ ምን ልላችሁ እንደምችል አላቅም እናንተ ታቁታላችሁ በቃ ግቡ ተናገሩ ውጡ ዝም አትበሉ አትተኙ ወያኔን ማውደም አለብን ወያኔን ማለት ነው ወያኔን ማውደም አለብን ማጥፋት አለብን ታነሱ ማንንም ሰው ስለተናገረ ማንንም ሰው ስለተሳደበ ምንነት አይቀነስም ገብቷችሁ ነው ምንነታችን ማንነታችን ይሄ ነው ማንነታችን አማራነታችን ነው ገብቷችሁ ነው ኢትዮጵያነትን እናስቀድማለን ሲቀጥል ደግሞ አማራነታችን ማለት ነው እና አትፍሩ ወያኔ ቀዘናም ነው ወያኔ ሽንታም ነው ገብቷችሁ ነው ወያኔ የወደቀ የረከሰ ነው ስለዚህ ሰዎችን ባሉበት ቦታ እንደዚህ ለማሳደድ ይሞክራል ግን አቅም የለውም ስለውነት እላቸዋለሁ አቅም ያለንን ኃይል ያለንን እኛ ነን ስንነሳኛን በልጣለን ስለዚህ ተነሱ ውጡ ተናገሩ ዝም አትበሉ በቃ እናንተ አታናዱኝ እውነት እላቸዋለሁ ውጡ ዝም አትበሉ ተነሱ በቃ የኔ መልእክት ይሄ ነው
ከዚህ በተረፈ ደግሞ ትልል እንደዚህ የኛ ሰዎች ቢያንስ ማለት ነው እንደዚህ የሚናገሩት ለምሳሌ ስዊዘርላንድ፣ አሜሪካ፣ በተለያየ ቦታ የሚኖሩ አሉ። እነሱን ሀሳብ መስጠት አለብን። ለእነሱ ምን ማድረግ እንዳለብን የሰው ፔጅ ላይ ገብተን አይደለም የኔ ማር የኔ ቆንጆ ማለት ያለብን። ስለ ማንነታችን ነው መከራከር ያለብን፣ ስለ እኛነታችን፣ ስለ አማራነታችን። ገብቷችሁ ነው? እኔ የምትደውሉ ልጆች ፕሊስ ፕሊስ፣ በእናታችሁ አትደውሉ፣ በእናታችሁ እኔ እስክወጣት አትደውሉብኝ። እና ማለት ነው የሰውን ፔጅ ከማየት የራሳችንን ሀሳብ መገላለጫ መሆን አለበት። አንድነት ሊኖረን ይገባል። አንድነት ጥንካሬ ነው፣ አንድነት ኃይል ነው። ደግፏቸው፣ እነዚህ የፖለቲካ የሚናገሩ ልጆችን እነሱን ሀሳብ መስጠት አለባችሁ። ምን መደረግ እንዳለበት ምን ማድረግ። ሁሉም ሰው የራሱን ብሔር ነው የሚወድ። ሞኝ እንዳትሆኑ እናንተ የአማራ ልጆች። ሁሉም ሰው ማለት ነው በዚህ ሰዓት ዘረኛ ነው፣ ዘረኛ ነው ሁሉም ሰው። ፕሊስ አንተ የምትደውል ልጅ፣ በዚህ ሰዓት ሁሉም ሰው ዘረኛ ነው። ዘረኛ መላቸው ምን ታውቃላችሁ? የአማራ ሰው ዘረኛ አልነበረም። እነሱ ያው እነዚህ ወያኔዎች እኛ የሚያስቡን ታውቃላችሁ፣ እኛ በእነሱ ድሮ ነው በሰዓት ውስጥ ያስገቡንን። ስለዚህ አንፈራም፣ አናፍርም። ጎንደር ተወልዶ ጎጃም ላይ ተወልዶ የአማራ ብሔረሰብ አራሱን ትዋል አርማጭሆ ላይ ተወልዶ የሚፈራ ነገር ስለሌለ ወጣችሁ ሀሳባችሁን ተናገሩ፣ ግለጹ ሀሳባችሁን፣ አትፍሩ። እሺ ወንድሞች፣ ደግሞ የአማራ ተወልደ የምትፈራ እኔ እንጃ አላስብም፣ አላስብም። እንደዚህ የሚያደርገኝ ወድጄ መሰላችሁ? ማንነቴ እኮ ነው አይደለም እንዴ? ክብሬ ማለት ነው። ለምትሳደቡ እናንተ ምናምናሞች ማለት ነው ገደል ግቡ እናንተ። ምን ልበላችሁ አንዴ ብላችሁ ያለ ፕሊስ ጌቺ አደውል እና ማለት ነው ለምትሳደቡት ይሄ ነው መድኃኒታችሁ። ለምትሳደቡት ማለት ነው አላነበውም ሁሉ ማለት ነው ምንም አይመስለኝም። ስለዚህ ተውት፣ እነሱን ተዋቸው። የእኛን አቅምና ኃይል ለማዳከም ስለሆነ እንደዛ የሚናገሩ እነሱን መዘን ነው። ተዋቸው። ምንም ካልተማረ ሰው ምንም አይጠበቅም አይደል እንዴ? ካልተማረ ሰው አረ እግዚአብሔር ምንድን ነው እና ማለት ነው ለማንኛውም እወዳቸዋለሁ፣ አከብራቸዋለሁ። ተነሱ፣ ተናገሩ፣ ሀሳባችሁን ስጡ። አሉ በጣም የኛ ሰዎች አሉ፣ ትልልቅ ሰዎች የሚያውቁ እና እኔ ምንም አልሆንኩም። ትናንትና አስጨነኳቸው አይደል ማሮች? በጣም ይቅርታ፣ በጣም ይቅርታ። ለምን እንዳስጨነኳቸው ባላውቀውም ማለቴ ጥሩ ስሜት ስላልነበረ ነው እና ይቅርታ ብያለሁ። ትናንት እንደዛ መሆን አልነበረብኝም። ማለቴ ሴት ልጅ ታውቋታላችሁ፣ ስሜቷ ተሎ ነው እንባዋ አይኗ ጋ ነው፣ እዚህ ጋር አፍንጫው ላይ ነው ያሉ። ለዛ ነው እንጂ ወንድ ልጅ ቢሆን እንደዚህ አይሆንም። ግን ሴት ልጅ ስለሆንኩኝ የሆነ ስታኮርፉ እንኳን ማልቀስ ነው አይደለ እንደምታስቀድሙት። ስለዚህ ለዛ ነው እንዳይከፋችሁ። እሺ ምንም አልሆንም። በጣም ነው የምወዳቸው የኔ ማሮች። ብዙ ሰው ቦታ እየደወላችሁ ልብሶች ምናምን ችግር የለውም፣ እኔ ምንም አልሆንም። የኔ ማሮች፣ የኔ ዘሮች፣ ወገኖች፣ ደሞች፣ ደሞች ማለት ነው። ዘረኛ በማንነቴ ከመጣ ምን ታደርጉታላችሁ? እንግዲህ ከአማራ መፈጠር ነው ጭጩ ለምትሉት ተፈጠሩ እንደኛ ከአማራ አለቀ። ያኔ ነው ጀግንነት። ተቃጠሉሽ፣ ገመድ ኤሌክትሪክ ጨብጡ፣ ሂዱ እበዱ። እናንተ እብዶች አመላችሁ ነው ሰው መኮርኮም ትወዳላችሁ። ሰው ወጦ የኛ ብሔረሰብ ይናገር ሲል ማድረግ ትወዳላችሁ። ስለዚህ ምን ታረጉታላችሁ? እንግዲህ ምን ታረጉታላችሁ? አማራ መወለድ ነው ከተቻለ ማለት ነው። ከተቻለ ግን አይቻልም። ስለ እውነት እላቸዋለሁ። ውዶች ነን አንገኝ መረ እናንተ ናችሁ። በዚህ ነው የምታረግሱነን፣ በዚህ ማለት ነው። በዚህ ግን በጣም ነው የምታረግሱነን። ይሄ ደግሞ ዋጋ የለውም። አለ አይደለ ዝም ብሎ ከልብስ የማይጠጋ ነገር ነው የሚሉን ማለት ነው። ስለዚህ እኛነታችን ሊገልጽ አይገባም ወገኖቼ፣ ቅር ሊላችሁም አይገባም። የኔ ስድብ ምንም ምንም፣ አረ ጭራሽ ጭራሽ ጭራሽ። እሺ የኔ እናት ሀኒ የምትባይ ልጅ የኔ ማር፣ ሁላችሁ ፍቅር ምናምን ምናምን እንዳለ አጠቃላይ ማሮቼ፣ ለእናንተ ነው። ለሌላቻቸው ለቅም አላሞቹ አይመለከትም። ለአማራ ልጆች ኢትዮጵያ ለሆኑ አማራ እንግዲህ አዲስ አበባ ምኑ የት ምኑ ማን አጠቃላይ ማለት ነው። ከዛም ደግሞ ለኢትዮጵያ ልጆች ኢትዮጵያን ወዳለሁ ፍቅርም አለኝ። እነሱ እንደሚያስቡት አይደለም። እና ምን ልበላችሁ ይለፍልፉ፣ ወያኔ ነው አመሉ፣ ስራው ይሄ ነው። ሰውን ለማስፈራራት ይወዳል ምናምን ግን አቅም የለውም፣ ኃይል የለውም። ስለ እውነት አሁን ራሱ ኃይሉ ደክሟል እኮ የለውም፣ ኃይል ጠፍቷል። ስለዚህ አይገርምም ማለት ነው። የሚገርም ነገርም አይደለም። ልኮሩ ይገባል። አማራነት ያኮራል እንጂ አያሳፍርም። ስለ እውነት ማለት ነው።
እና ተዋቸው እስኪ ይሳደቡ፣ ምን የሚበሉ ምንም አትናደዱ ጓደኞቼ፣ ወይኔ ወገኖች፣ ቤተሰቦቼ ማለት ነው። ሙዚቃ ልጋብዛችሁና አልወጣ በቃ። አዲስ ነገር ደግሞ ሲኖር ይመጣል። ቅርታሽን የመረጥኩት ሙዚቃ ሌላ ነበር ያመጣልኝ፣ ግን ይህን ይጋበዙት። አሁንም ይሄ አሁን እነሱም ያዋጣ
ታጋደሉ ኮኮብ የለም ሰይጣን እን ሰይጣን ይባል ነገር እዚህ ጋር አናይም። ኮኮባም ሰይጣን አሁን የለም። ኮኮብ የሚባል አታይም አይደለ? ሰይጣን እራሱ ደስ ይላል። አረንጓዴ ብቻ ደግሞ አንሳብኛለች። አሁን በቁመቴ ልክ ነው ያደረጉት። ስለዚህ ግን ኮኮብ ስለሌለው ወያይ እነዚህ አሁን ገብተው ቢሉት ጉንዳሎቹ ማለት ነው። ኮኮብ ቢኖረውን ጊዜ እኮ እማገን የሽኳሪን አገል ግን ኮኮብ ስለሌለው እንግዲህ ድብ እንበሉ። ኮኮብ እኛ ሰይጣን አንፈልግም። ስጀ እንደ ሰይጣናሞች ኮኮብ እኛ አያስፈልገንም። እሺ ኮኮብ ያለው ባንዲራ የኛ ባንዲራ አይደለም፣ የሰይጣን ባንዲራ ነው። ስለዚህ አንቀበልም። ገደል ግቡ። እሺ እኛ አንፈልግም ሰይጣን። ለማንኛውም ደህና አደሩልኝ የኔ ማሮች፣ የኔ ውዶች፣ ወዳቸዋለሁ በጣም ማለት ነው። በጣም ውድድ ነው ማድረጋችሁ። ወያኔ ይውደም፣ እናሸንፋለን አይደለ እንዴ? የጀግናው አማራ ሕዝብ ያሸንፋል እንጂ ምን ድሮም እኮ አመድ ዶቄት የሚያደርገው እኮ የአማራ ሕዝብ ነው። የአማራ ሕዝብ ማለት ነው። እነሱን አመድ የሚያደርጋቸው የአማራ ነው። ስለዚህ ስለሚፈሩን እኮ ነው። ለነገሩ ምን ያርጉ? እየፈሩን እኮ ነው። አትፈሩባቸው። ስለ እውነት ይፈሩናል። ድምጻችን ራሱ እኮ ያስፈራል። እንኳን ጥይታችን ማለት ነው። ሌላው ደግሞ አለ ቀስ እያለ ይወጣል። ስለዚህ ወያኔ ምን ልበል አሁን ስለ እነሱ ምን ማይባላል። ስለዚህ አለቀ፣ ወያኔ ይወድማል። መውደሚያው ሰዓት ስለደረሰ አሁንም አርማጭሆ ላይ ደግሞ ታውቃላችሁ፣ የአማራ ልጆች ለእናንተ ኢንፎርሜሽን አልነግራችሁም ምን እንደሚያደርጉ ማለት ነው። አማራ እንት ለአርማጭሆ ላይ ማለት ነው። ስለዚህ ድሉ የኛ ነው። ምን ጊዜም ኢትዮጵያ ነጻ የምትወጣው በአማራ ህዝብ ነው። ሌሎችም ካላችሁ እንግዲህ ተናገሩ። ምን ይደረግ፣ እኔ እንደት ወክዬ የምናገረው አማራ ስለሆነ ስለ ራሴ ነው የማውቅ። ስለዚህ ገብታችሁ ኪኪኪኪኪ ለምትሉ ትልኞች ማለት ነው፣ ትልኞች ትልኝ እኛ አንፈልግም። ተሳደቡ፣ ግቡናሽ ኮኮብ ኤን ኮኮብ ሰይጣን፣ ወያኔ ሌባ፣ ገዳይ፣ ፋሽስት። ወያኔ ሌባ ነው ፋሽስት ነው አይደለ እንዴ? ስለዚህ ወያኔ ከስርቆት በለ ምን የሚያውቀዋል? ሌባ ነው ወያኔ። እና ያው የታወቀ ነው። ምንም አልነግራችሁም። ስለማልነግራችሁ ታውቋቸዋላችሁ። ሌቦች ናቸው። ብዙ ንብረት ወስደዋል። እና አቦይ ፀሐዬ ምናምን እንዳለ ማለት ነው። እንዳለ ምን ልበላችሁ፣ እነዚህ ሆዳሞቹ ተቃጠሉ። እንግዲህ እነ ማን ልበላችሁ፣ ስማችሁ ነው ራሱ ማለት ነው። ግቡና ማለት ነው የነ አቦይ ፀሐዬ የነ ማን ነው የነ አባ ገመዳ የእንግሊዘኛ ሞቱ ማለት ነው። የነሱን ግቡና ጩጩጩጩ እያላችሁ ተናገሩ። ግቡና ማለት ነው ብሩር አድርጋችሁ። እኛ ስንወጣ አትኮርኩሙ፣ እንኮረኩማቸዋለን። ገና ምላሳችን መርዝ ነው። ትረጫላችሁ። ፈንጠር ወደዛ። ባይ ባይ። ውድ አማራ ልጆች እንዳትጨነቁብኝ እሺ። ምንም ክርስቶስ ምስክሬ አትጨነቁ አለ እኔ። ምንም ችግር የለውም። ስለዚህ እንዳትጨነቁ፣ ወዳቸዋለሁ። ትናንትና ስላስጨነኳችሁ ብዬ ነው ዛሬ የመጣሁት። እና ባይ ባይ። ወዳቸዋለሁ ሁላችሁንም ማለት ነው፣ ሁላችሁን። እነዚህ ጉንዳሎች ትንኞች ምናምን እነሱን አይመለከትም፣ ለትንኞቹ አይመለከትም። ገደል ይግቡ። እናንተ ግን ምርጥ ህዝቦች ናችሁ። ለራሳችሁ ተከራከሩ፣ ቁሙ፣ ተናገሩ፣ ውጡ። አዲስ ነገር ካለም እየወጣችሁ መናገር ጀምሩ። ይህን ማበረታታ ነኝ። እኛም ራሱ በዚህ ራሱ ኃይል ሊኖረንን ይገባል። ኃይላችን እኛ ዝም ስለምንል ወደታች መሆን የለብንንም። በዚህ እንኳን ችግር የለውም ምንም ልንሆን እንደማንሽ ታውቃላለች። ግን ቢሆንም ኃይል ጥሩ ነው፣ ኃይል መሆን ጥሩ ነው። እና ልጆች የሚናገሩ ልጆችን ደግሞ እየወጣችሁ ደግፏቸው፣ ተናገሩ፣ ለማንነታችሁ ኩሩ። እወዳቸዋለሁ። ኢትዮጵያዊት የአማራ ተወላጅ የጎንደር ልጅ ማለት ነው። ደህና ደሩ።